ክርስትና በብዙዎች ዘንድ ከእምነት ይልቅ ወደ ስሜት እየተለወጠ መጥቷል። ይህ ምን ማለት ነው? ስብከቶቻችን፣ ዝማሬዎቻችን እነዚህ ሁሉ ወደ ሞቅታ እንዲቀየሩልን፣ ስሜት አነቃቂ እንዲሆኑ እየፈለግን እየመጣን ነው ያለ ነው። ብዙ ክርስቲያኖች በዚህ ተጠቂ ሆነው እንመለከታለን። ከህመማቸው ለመዳን ወደ ጸበል ቤት ሲሄዱ እንመለከታለን። ከህመማቸው ለመዳን ብዙ ነገሮችን ሲያደርጉ እናስተውላለን። ነገር ግን ደግሞ መሰረታዊውን ዋናውን ነገሮች ሲረሱት እናስተውላለን። በአንዳንድ ቦታዎች ደግሞ ከጾምና ከጸሎት ይልቅ ሳቅና ዝላይ፣ ከጸጥታና ከእርጋታ ይልቅ ደግሞ ጩኸት በቤተ ክርስቲያናችን እየበረከቱ ስብከቶቻችን ላይ እየበረከቱ ሲመጡ እንመለከታለን። እነዚህ ሐሳውያን ነቢያቶች በተለያዩ ነገሮች ሊያታልሉ ይችላሉ። አንደኛው በትንቢት ነው። ሁለተኛው በፈውስ መሰል ፕሮግራሞች ነው። ሌላው ደግሞ ተአምር እናሳያለን በማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን። ይህ ባህረ ጥበባት ቴሌቪዥን በዋሽንግተን ዲሲ እና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተ ክርስቲያን እና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊው አንክሮጦስ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ፈውስና ድህነት በቤተ ክርስቲያናችን አስተምህሮ እንዴት ይታያል የሚለውን ማብራሪያ ይዤላችሁ ቀርብ ያለሁኝ። መርሃ ግብሩን በማቅረብና በማዘጋጀት አብሬያችሁ የምቆየው እኔ ዲያቆን ቴዎድሮስ ለገሰ ነኝ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጠይቃለሁኝ። በጣም ጥሩ። እንደው በቤተ ክርስቲያናችን የፈውስና የድህነት እይታዎች አሉ፣ አስተምህሮች አሉ እና እነዚህንም እይታዎች ከተለያዩ የመጽሐፍ ቅዱስ አስተምህሮች አንጻር እያየን እንመለከታለን። እነዚህን እንፈትሻቸዋለን ማለት ነው። እንደ መግቢያ የምንመለከተው ክርስትና በብዙዎች ዘንድ ከእምነት ይልቅ ወደ ስሜት እየተለወጠ መጥቷል። ይህ ምን ማለት ነው? ስብከቶቻችን፣ ዝማሬዎቻችን እነዚህ ሁሉ ወደ ሞቅታ እንዲቀየሩልን፣ ስሜት አነቃቂ እንዲሆኑ እየፈለግን እየመጣን ነው ያለ ነው እና በዚህም ከቤተ ክርስቲያን መሰረታዊ የድህነት ትምህርት ይልቅ ወደ ስሜት ቀስቃሽ ንግግሮች፣ ስብከቶቻችን ወደዛ እየተቀየሩ ይስተዋላል። እና ይሄ ከቤተ ክርስቲያን አስተምህሮ ውጪ ሲሆን እንመለከተዋለን። ስብከቶቻችን ከድህነት ይልቅ ወይንም ደግሞ ከዘላለማዊ ፈውስ ይልቅ ጉዳያችን የሚያተኩረው ወደ ስጋዊ ፈውስ ያዘነብላል። እና ብዙ ክርስቲያኖች በዚህ ተጠቂ ሆነው እንመለከታለን። ከህመማቸው ለመዳን ወደ ጸበል ቤት ሲሄዱ እንመለከታለን። ከህመማቸው ለመዳን ብዙ ነገሮችን ሲያደርጉ እናስተውላለን። ነገር ግን ደግሞ መሰረታዊውን ዋናውን ነገሮች ሲረሱት እናስተውላለን። ይህም የዘላለም ድህነት የሚሆነውን ድህነት ክርስቶስ አምላካችን ለእኛ የከፈለውን ዋጋ ህይወታችንን እስከ ዘላለም የሚያሻግርልን የሆነውን ነገር ስንረሳው፣ ስንዘነጋው፣ ወደ ጸበል ሄደን ስጋ ወደሙን ከመቀበል ስንከለከል ያስተውላልና ይሄ በርከት ያሉ የድህነትና የፈውስን መሰረታዊ የኦርቶዶክሳዊ አስተምህሮችን ሳንረዳ ስንቀር መሆኑን እናስተውላለን። እንደዚሁም በአንዳንድ ቦታዎች ደግሞ ከጾምና ከጸሎት ይልቅ ሳቅና ዝላይ፣ ከጸጥታና ከእርጋታ ይልቅ ደግሞ ጩኸት በቤተ ክርስቲያናችን እየበረከቱ ስብከቶቻችን ላይ እየበረከቱ ሲመጡ እንመለከታለን። ይሄ የሆነው ደግሞ አሁን ላይ አይደለም። እንደው አሁን ሞደርን ክርስትና የምንለው ይሄ የሰለጠነው የክርስትና እሳቤ ብለን ስናነሳ ከ1970ዎቹ ጀምሮ ብዙ ጥናቶች ተሰርተዋል። እነዚህም ደግሞ በሮም የሮም ቤተ ክርስቲያን በርከት ያሉ ጥናቶች ተደርገዋል። ለምሳሌ ለክርስቶስ እንሳቅለት፣ ለክርስቶስ እንዘምርለት፣ እንዲህ ያሉ ነገሮች እየመጡ እኛም ሳናስበው ደግሞ ከእነርሱ እየተቀበልን ወደ ክርስትናችን ውስጥ እየከተት ነው እንገኛለን። እንደው በመላው ዓለም አንድ ጥናት ተሰርቷል። በአንግሊካን ቸርች፣ በሮም ቸርች አንድ ጥናት እንደሚያሳየው ምን ይላል? በመላው ዓለም ያሉ የፕሮቴስታንት አማኞች እንደ አንበሳ ይጮሃሉ፣ ከቁጥጥር ውጭ በሆነ ሁኔታ ደግሞ በሳቅ ተሞልተዋል፣ የሚያደርጉትን አያውቁትም የሚል
ጥናት እንትን አውጥቷል፣ ምርምሩን ዘግቧል። እና እንደዚሁም ደግሞ በመላም ዓለም በቸርቾች ውስጥ ያሉ ሰዎች በድንገት ይንቀጠቀጣሉ፣ ይጮሃሉ፣ አላግባብ ነገሮችን ያሳያሉ። እነዚህ መሰል ነገሮች ደግሞ ከሰው ከስብዕናም ውጪ ናቸው ይላል። ታዲያ እነዚህ ነገሮች ሳናስባቸው እኛም እኛ ጋርም ወደ ክርስትናችን እየተቀላቀለ ወደ ቤተ ክርስቲያናችን ሳናስተውላቸው እየገቡ ይገኛል። ለዚህም ማሳያ ደግሞ ስብከቶቻችን በጭብጨባ የታጀቡ በሆታ በእልልታ የታጀቡ እየሆኑ ያሉ ናቸው። እና አሁን መሰረታዊ አድርገን ስለ ክርስትና ስንነጋገር ትኩረታችን የሚሆን መሆን ያለበት ፈውስ ላይ ሳይሆን ድህነት ላይ ነው። ይህንን ደግሞ ለማስተዋል እንዲረዳን ፈውስ ምንድን ነው፣ ድህነት ምንድን ነው የሚለውን ዘርዘር አድርገን ለማየት እንሞክራለን። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስጋዌው በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማይ ያለውን አባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ በመንግሥተ ሰማያት አይገባም ሲል ይስተዋላል፣ ይደመጣል። በዚያች ቀን ብዙዎች ጌታ ጌታዬ ሆይ ጌታዬ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? ይሉኛል። ብዙ ታምራትን አላደረግንምን? ይሉኛል። እኔም የዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ ይላል። ይህ የሚያሳየን ምንድን ነው? አሁን ላይ በፕሮቴስታንቱ ዓለም የሰፋው ሀሳውያን የሚያታልሉባቸው በርከት ያሉ መንገዶች ላይ ክርስቶስን ስለጠሩ፣ ትንቢት ስለተናገሩ፣ አጋንንትን ስላወጡ፣ እነዚህን መሰረታዊ ነገር ስላደረጉ መንግሥተ ሰማያትን እንደሚያወርሱ ሲነግራቸው ነው። እና እነዚህን መሰል ነገሮች ደግሞ ሊያስቱ እነዚህ ሀሳውያን የሚያታልሉባቸው መንገዶች ደግሞ በርከት ያሉ ናቸው። ለምሳሌ ከዚህ በፊትም በውይይታችን ላይ ለማንሳት እንደሞከር ነው ትንቢትን ተመልክተን ስለ ትንቢትና ስለ ነቢያት አውርተናል፣ ስለ ተአምራት ተነጋግረናል። ሌላው ደግሞ ዛሬ የምንመለከተው ፈውስን በማንሳት ነው። እና እነዚህ ሀሳውያን ነቢያቶች በተለያዩ ነገሮች ሊያታልሉ ይችላሉ። አንደኛው በትንቢት ነው፣ ሁለተኛው በፈውስ መሰል ፕሮግራሞች ነው፣ ሌላው ደግሞ ተአምር እናሳያለን በማለት ነው። አሁን ደግሞ በጣም እጅግ ሰፋ ብሎ ደግሞ የምናስተውለው ይሄ የማታለል ስብከቶች ወይም ደግሞ አንደበተ ርቱዕ በሆኑ ነገሮች የሚሰበኩ ስብከቶች ናቸው። ይህንን ካነሳን እንደ መግቢያ ፈውስ ምንድን ነው ብለን ደግሞ ማየት ይጠበቅብናል። አሁን ላይ ምእመናን ፈውስን አረዳዳችን እየተለየ ስለመጣ በእውነት ፈውስ ምንድን ነው ስንል ከዚህ ዓለም ስንኖር ከሚደርሱብን የተለያዩ የጤና ችግሮች መዳን ወይንም ነፃ መሆን ነው ፈውስ ማለት። አዳም በበደሉ ምክንያት የመጣበት በሰውነቱ ላይ የደረሰበት በርግማን እግዚአብሔር አምላካችን በመርገሙ ምክንያት በሰውነቱ ላይ እኩያት፣ አጣው፣ ፍትወታት እና ደዌያትም ጭምር እንዲሰለጥኑበት ሆኗል። ታዲያ ይህ ሕማምና ደዌ ስቃይን የመጡት በበደላችን ምክንያት ነው፣ በውድቀታችን ምክንያት ነው። ከአዳም ተቀብለ ነው አሁን ድረስ እኛም በደዌያት ስንጠቃ ይስተዋላል። ክርስቶስ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ከመጣ በኋላ እነዚህን ደዌያት አላጠፋቸውም ከሰውነታችን። በእውነት ምንድን ያደረጋቸው? በእነዚህ ደዌ አማካኝነት መንግሥተ ሰማያትን እንድንወርስ አድርጎናል። እነዚህን ደዌያት ትዕግስት የምንማርባቸው የትዕግስት ትምህርት ቤቶች አድርጎልናል። ታዲያ ምን አድርጎታል ብለን እናስተምራለን? እኛም እነዚህን ወደ ሕይወት ለውጦልናል። ወደ ሕይወት የምንደርስበት መሳሪያ አድርጓቸዋል ብለን እናስተምራለን። ታዲያም ሕማምና ደዌ የመጡት በኃጢአታችን ቢሆንም በሌላ በኩል ደግሞ እኛን የሚሰለጥንብን እኛም ደግሞ በእነርሱ አራያና አምሳል የሚቀርጽበት ወደዚያ መልክ የሚያሳድርበት ወደዛ ወደ ክርስቶስ መልክ የምንደርስበት መሳሪያ አድርጎ ሰጥቶናል እግዚአብሔር አምላካችን። ታዲያ ቤተ ክርስቲያናችን ቅዱስ መጽሐፍ ቅዱሳችን እግዚአብሔር ፈውስን የሚሰጥባቸው መንገዶች በርከት ያሉ እንደሆኑ እናስተውላለን። እንግዲህ የፈውስ መሰረታዊ ትርጓሜውን ከተረዳን ከደዌያት መዳን፣ ከሰውነታችን ላይ ከሚመጡብን ችግሮች መዳን እንደሆነ ሁሉ ካወቅን ፈውስ ደግሞ የሚሰጥባቸው ቤተክርስቲያናችን በርከት ያሉ ነገሮች አሉ። ለምሳሌ ስንመለከት በዋነኝነት የምናነሳው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስጋዌው ፈውስን በቃሉ ሲሰጥ እናስተውላለን።
በቃሉ ስንል ያለ ምንም ረዳት አስፈልጊነት በቃሉ ብቻ ዳን ተፈወስ ሲል እንመለከታለን። ለዚህም ማንሻም ይሆነን መጻጉን መመልከት እንችላለን። መጻጉ በዮሐንስ ወንጌል ምዕራፍ 5 ቁጥር 8 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ቀርቦ ተነስ አልጋህን ተሸክመህ ሂድ እንዳለው፣ ከዚያም በኋላ ደግሞ ወዲያውኑም መጻጉ ይሄ በሽተኛ የሆነ ስምዖን አልጋውን ተሸክሞ ለ35 ዓመት በላይ ታሞበት አስታሞት የነበረውን አልጋውን ተሸክሞ ሲሄድ እንመለከታለን። ይሄ በጌታችን በቃሉ ሲፈውሰው የምናስተውለው ነው። ሌላው ደግሞ በማርቆስ ወንጌል ምዕራፍ 2 ቁጥር 3 ላይ አንድ ሽባን ሰው አራት ሰዎች በወሳንሳ ተሸክመው ወደ ጌታችን ይዘውት መጡ። አንተ እልሃለሁ፣ ጌታችንም ሲለው እንመለከታለን። አንተን እልሃለሁ ተነስ አልጋህን ተሸክመህ ወደ ቤትህ ሂድ አለው። ተነስቶም ወዲያው አልጋውን ተሸክሞ ሄደ። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ በቃሉ ያዳነበትን ከደዌያቸው ያነጻበትን እንመለከታለን። ሌላው ደግሞ በማቴዎስ ወንጌል ምዕራፍ 8 ቁጥር 6 ላይ የመቶ አለቃውን ልጅ ሂድና እንዳመን ይሁንልሃል አለው። ብላቴናውም በዚያች ሰዓት ምን አለ ተፈወሰ። ያ የመቶ አለቃ መጥቶ ወደ ጌታችን ልጁ እንዲፈውስለት ሲለምነው እንዳመንክ ይሆንልሃል፣ ሂድ ልጅ ይፈወስልሃል ብሎታል። በቃሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ካለበት ቦታ ሆኖ በሽተኛው ባልመጣበት ቦታ ሲያድነው ደግሞ እንመለከታለን። ሁለተኛው ፈውስ የሚሰጥበት ሁለተኛው ደግሞ ገሲስ ነው። ገሲስ ማለት በመዳሰስ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስጋዌው በመዳሰስ በርከት ያሉ በሽተኞችን ሲፈውስ እንመለከታለን። ለዚህም ማሳያ የሚሆነን በማቴዎስ ወንጌል ምዕራፍ 8 ቁጥር 2 ላይ እስከ 3 ላይ እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ ሲል እንመለከታለን። ይሄ ጌታችን በመዳሰስ የፈወሳቸው ሰዎች እንዳሉ የሚያስተምር ነው። ሌላው ደግሞ የጴጥሮስ አማት ጌታችን መድኃኒታችን ኢየሱስ ክርስቶስ በእጁ ሲዳስሳትና ከህመሟ ሲያነጻት እንመለከታለን። የጴጥሮስ አማት ንዳድ ይዟት እነሱን ጌታችንን ማስተናገድ አቅቷት ተኝታ ነበረ። ይህንን በማቴዎስ ወንጌል ምዕራፍ 8 ላይ እንመለከተዋለን። ጌታችንም ወደ እርሷ ቀርቦ በእጆቹ ዳሰሳት፣ ንዳዷም ለቀቃት፣ እሷም ተነስታ እንዳገለገለቻቸው መጽሐፍ ቅዱሳችን ይናገራል። ሌላው ሶስተኛው ደግሞ የምንመለከተው በጠበል አማካኝነት የሚሰጥ ፈውስ እንዳለ ነው። ለዚህም ጠበልን ስናነሳ እርግጥ ጠበል በብሉይ ኪዳንም በሐዲስ ኪዳንም አገልግሎት ሲሰጥ እንመለከታለን። ለምሳሌ በብሉይ ኪዳን ስናነሳ በሁለተኛ ነገሥት ምዕራፍ 5 ቁጥር 9 ላይ የንዕማንን ታሪክ ማንሳት እንችላለን። ንዕማን ወደ ኤልሳ ዘንድ ሄዶ በዮርዳኖስ 7 ጊዜ ታጠብ፣ ስጋህም ይፈወሳል፣ አንተም ንጹህ ትሆናለህ ብሎ ወደ እርሱ መልእክተኛ እንደላከበት፣ ከዚያም በኋላ እርሱም እንደወረደ የእግዚአብሔርን ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ ብሎ ስጋውም እንደገና እንደ ትንሽ ሕፃን ልጅ እንደ ብላቴና ስጋ እንደሆነለት ንጹህም ሆኖ ከለምጹ ነጽቶ እንደተመለሰ እናስተውላለን። እናም የብሉይ ኪዳን ጸበልን ስናነሳ ቀደም ብለን ደግሞ እንዳየነው መጻጉ ጌታችን መድኃኒታችን ኢየሱስ ክርስቶስ መጻጉን እንዳዳነበት አይሁዳውያን ይፈወሱበት የነበረው በመልአኩ አማካኝነት ውሃው ሲገላበጥ በቀን አንድ ሰው ብቻ ቀድሞ የገባ ይድን እንደነበረ በዚህ በመጽሐፍ ቅዱሳችን ላይ ማየት እንችላለን። እና 35 ዓመት በአልጋው ላይ ተጣብቆበት የነበረውን መጻጉንም ያዳነው ጌታችን በጸበሉ አቅራቢያ እንደሆነ እናስተውላለን። ለዚህም ደግሞ ዘውር ተወልደን ደግሞ ስናነሳ በዮሐንስ ወንጌል ምዕራፍ 9 ቁጥር 6 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ምራቁን እንትፍ ብሎ ያንን ሲወለድም ፊቱ ልሙጥ ሆኖ የተወለደ ዓይን የሌለውን ሰው ምራቁን እንትፍ ብሎ ጭቃ ለውሶ ዓይን ሰራለት። ከዚያም በኋላ ሂደህ ወደ መታጠቢያ ታጠብ ብሎት ወደ መጠበቂያ እንደላከው ከዚያም በሰሊሆም የመታጠቢያ ውሃ እንደ ንጻ እንመለከታለን፣ እናስተውላለን። ይሄ ፈውስ ከሚሰጥባቸው መንገዶች አንዱ የሆነውን ጠበልን እንደምናስተውል ሲያስረዳን ነው።
ሌላው ደግሞ በአራተኛ ደረጃ በቤተክርስቲያናችን አሁንም ድረስ አገልግሎት የሚሰጥበት በአዲስ ኪዳን አሁንም ድረስ አገልግሎት የሚሰጥበት የካህናት ጸሎት ነው። ካህናት በጸሎታቸው አማካኝነት ደዌያትን እኩያትን ሲያርቁ እናስተውላለን። ለዚህም ማሳያ እንዲሆነን በያዕቆብ መልእክት ላይ ምዕራፍ 5 ቁጥር 14 ላይ ከእናንተ መካከል የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታ ስም እርሱን ዘይት ቀብተው ይጸልዩለት፣ የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል፣ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ሲል እናስተውላለን። ይህ የሚያስረዳ ምንድን ነው? መጀመሪያ ካህናት ጸሎት ነው ያደርጋሉ። ከዚያም በኋላ የጸለዩበትን ዘይት በህሙ ላይ፣ በታመመው ሰው ላይ፣ በሰውነቱ ላይ በእያንዳንዱ ቦታ ይቀቡታል። ከቀቡት በኋላ ይህ ሰው በተደረገለት ጸሎት በተቀባው ዘይት አማካኝነት ከህማሙ ሲድን እናስተውላለን ማለት ነው። እንግዲህ ይሄ ከተነገረ አሁንም በቤተ ክርስቲያናችን ይህ አይነት መሰል ምስጢረ ቀንዲል ተብሎ በውስን ቤተ ክርስቲያኖች ሲሰጥ እንመለከታለን እና ይሄ ካህናት አባቶቻችን የጸለዩበት ጸሎት አሁንም ድረስ በቤተ ክርስቲያናችን ህያው ሆኖ ሲያገለግል ይታያል። ሌላም ደግሞ በማርቆስ ወንጌል ምዕራፍ 6 ቁጥር 12 ላይ ወጥተውም ንስሐ እንዲገቡ ሰበኩ፣ ብዙ አጋንንትንም አወጡ፣ ብዙ ድዌዎችንም ዘይትን እየቀቡ ፈወሷቸው ሲል እንመለከታለን። እንግዲህ በዘይት አማካኝነት ካህናት አባቶቻችን ከጸለዩ በኋላ የምንቀባው የቀንዲል ወይንም ደግሞ እርግጥ እቃው ነው ቀንዲል፣ ምስጢረ ቀንዲልን በተለያዩ በምስጢራ ቤተ ክርስቲያን ትምህርቶች ላይ የምታገኙት ነው የሚሆነው እና በዘይቱ አማካኝነት ከህመማችን ከደዌያችን እንፈወሳለን ማለት ነው። ሌላው በአምስተኛ ደረጃ የምናነሳው የፈውስ መንገድ አምስተኛው ቅዱሳን በሚሰሯቸው የተለያዩ የፈውስ መንገዶች ነው። እንግዲህ ቅዱሳን አባቶቻችን በተለያዩ መንገዶች ፈውስን ሲያደርጉ እናስተውላለን። ለዚህም ማሳያ የሚሆነን ቅዱስ ጴጥሮስ በጥላው አማካኝነት ደዌ ያደረባቸውን ሰዎች ሲፈወስ እንመለከታለን። ለምሳሌ በሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ ቅዱስ ጴጥሮስ የሰራውን ተአምር እናያለን። ይህንንም ደግሞ ስናብራራው ስለዚህም ቅዱስ ጴጥሮስ ሲያልፍ ጥላውም ቢሆን ከእነርሱ አንዱ ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማም ድውያንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር ይላል። ይሄ ምንድን ነው? የታመሙ ሰዎች ቅዱስ ጴጥሮስ ሲያልፍ ጥላው በሚያርፍበት ቦታ እነዚህን የታመሙ ሰዎች ያስተኟቸው ነበር። ያ የቅዱስ ጴጥሮስም ጥላ ህመምተኞችን ሲፈውስ እንመለከታለን። ሌላው ቅዱስ ጳውሎስ በልብሱ ብዙ ህሙማኖችን ሲፈውስ እናስተውላለን። ለዚህም ደግሞ በሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራትን ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይንም ልብስ ወደ ድዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉዎች መናፍስትም ይወጡ ነበር ይላል። እንግዲህ ደዌያትን ያርቁ ነበር፣ ክፉ መናፍስትንም ደግሞ ያወጡ ነበረ። ቅዱሳን አባቶቻችን ሲያስተምሩ መጽሐፍ ቅዱስን ላይም ተዘግቦ እንደምናገኘው ሐዋርያት የለበሱትን ልብሶቻቸውን ወደ ቤታቸው ለብሰው ይዘውት አይገቡም ነበር ይባላል። ምክንያቱም እየቆረጡ እየወሰዱ ደዌ ያደረባቸው ህመም የጸናባቸው ሰዎች ላይ፣ ርኩሳት መናፍስት የሚያስጨንቋቸው ሰዎች ላይ እየጣሉ ከህመማቸው እንዲፈወስ ያደርጓቸው ነበረ ማለት ነው። እንደው ሌላው ደግሞ በስድስተኛ ደረጃ የምንመለከተው በእጽዋት አማካኝነት የሚደረግ የፈውስ አይነት ነው። እንዲህ ያለው ፈውስ አሁንም ድረስ እንደዚህ በሰለጠነው የሕክምና ሙያ በተለያዩ ታብሌቶች፣ እነዚህ የምንውጣቸው እንክብሎች አማካኝነት እጽዋቶች ተቀምመው ተዘጋጅተው ለህመምተኞች ህመምን ሲያስታግሱ፣ በሽታን ሲያርቁ ሲያድኑ እንመለከታለን ማለት ነው። ለዚህም ደግሞ መጽሐፍ ቅዱስ ስንመለከት በሁለተኛ ነገሥት ምዕራፍ 20 ቁጥር 7 ላይ ኢሳይያስ የበለስ ጥፍጥፍ አምጡልኝ አለ፣ አምጥተውም በእባጩ ላይ አደረጉለት እሱም ተፈወሰ ሲል እንመለከታለን።
ይህም ማለት ነው እጽዋትን በመጠቀም ከህመማቸው ሲነጹ ከህመማቸው ሲድኑ እናስተውላለን ማለት ነው ማለት ነው። በሰባተኛ ደረጃ ደግሞ የምንመለከተው ምንድነው? እግዚአብሔር አምላካችን ደዌ ከሰጠ በኋላ ከታመመን በኋላ እሱ በቃ ሲለን ወይንም የደዌው ፍጻሜ ሲያገኝ ከደዌያችን ስንነጻ ይስተዋላል። እግዚአብሔር አምላካችን የታማመውን ትዕግስቱን አይቶ ጽናቱን አይቶ ተመልክቶ ደዌውን በቃ ሲለው እናስተውላለን። ለዚህም ማሳያ የሚሆነን ጻድቁ ኢዮብን ነው። ጻድቁ ኢዮብ ከመጣበት ብዙ ደዌያት እንዲፈወስ የሆነው ትዕግስቱን ጽናቱን አይቶ እግዚአብሔር አምላካችን ከደዌው ሲያድነው እንመለከታለን ማለት ነው። ታዲያ እነዚህን የፈውስ አይነቶች ከተመለከትን መሰረታዊ የፈውስ ጠባያቶች ምንድናቸው ብለን ደግሞ ማየት ይተበቀብናል። ፈውስ በራሱ ጠባይ አለው። ለምሳሌ በመጽሐፍ ቅዱስ ላይ ስለ ፈውስና ስለ ድህነት በአንድ ቦታ ተዘግቦ እንመለከታለን። ለምሳሌ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ላይ በእውነት ደዌያችንን ተቀበለ ህማማችንንም ተሸከመ ወይንም ተሸክሟል ሲል እናስተውላለን። ይሄ ደዌያችንን ተቀበለ የተባለው የነፍስ ህመማችንን ወይንም ደግሞ ከአዳም ጀምሮ ሲወርድ ሲዋረድ የመጣው ኃጢአታችንን በደላችንን ተሸከመልን ሲል እንጂ ይሄ የሰውነት በደላችንን አይደለም፣ የሰውነት ህመማችንን ደዌያችንን አይደለም እዚህ ጋር ሊገልጽ የፈለገው። በዚህኛው አንቀጽ በጣም ሲብራራ የኢሳይያስን ደረቅ ሐዲስ የሚባለውን ስናነብ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል የተቀበለውን መከራ የዘላለማዊ ድህነት እንደሰጠን ሊያሳውቀን ፈልጎ እንጂ የሰውነታችንን መጎሳቆል አይደለም፣ ይሄ ደዌ እንዳደረብን በሽታዎቻችንን አይደለም የተሸከመው ጌታችን መድኃኒታችን ኢየሱስ ክርስቶስ። ለዚህም ደግሞ በአንደኛ ጴጥሮስ መልእክት ምዕራፍ 2 ቁጥር 24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ የተሸከመ ሲል እንመለከታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለኃጢአት ሞተን ለጽድቅ እንድንኖር ስለፈለገ ራሱ ስጋው ደሙን የሰጠን በራሱ ደግሞ ኃጢአታችንን ተሸክሞ በእንጨት ላይ መከራን እንደተቀበለ እናስተውላለን ማለት ነው። ታዲያ ክርስቶስ በመስቀሉ ላይ የሰጠን ድህነት እንጂ ፈውስን አይደለም። ተመልከቱ፣ ፈውስ ተአምራዊ ነው። ፈውስ ለሁሉም ላይደረግ ይችላል። ፈውስ ለተመረጠ ሰው ነው የሚደረግለት። ድህነት ግን ለአንዴና ለመጨረሻ ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ድህነትን ፈጽሞልን አድርጓል። ጨርሶት ሄዷል። አጠናቆታል። ታዲያ ፈውስና ድህነት ሲምታታብን ይስተዋላል። አንዳንድ ጊዜ ፈውስ እንዳልኳችሁ ቀደም ብዬ እንዳልኳችሁ ፈውስ ለተመረጡ ሰዎች ነው ሲደረግ የምናስተውለው። ለምሳሌ ከሐዋርያት መካከል ቅዱስ ጳውሎስ እጅግ ታማሚ ነበረ። ይህንንም ሲያመለክት በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ምን ብሎ ይናገራል? ስለዚህም በመገለጥ ታላቅነት እንዳንታበይ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ይኸውም እንዳልታበይ ነው። ስለዚህም ነገር ከእኔ እንዲለይ ሶስት ጊዜ ለመኑ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማል አለኝ ሲል እንመለከታለን። ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸም ዘንድ እወዳለሁ ሲል ይመለከታል። ቅዱስ ጳውሎስ እጅግ የሚያም የራስ ፍልጠት ነበረበት፣ በሽተኛ ነበረ። ነገር ግን ሁሉን እየፈወሰ ደዌያትን እያራቀ ከሰው ዘንድ ደዌያትን እየፈወሰ ሆኖ ሳለ ግን ለእርሱ ሲለምን እናስተውላለን። ቅዱስ ጳውሎስ ለእርሱ ድህነትን ሲለምን እንመለከታለን። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ይለዋል? ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማልና አለኝ ይላልና ቅዱስ ጳውሎስ ከዚህ ህመሙ ጋር እስከ ህይወቱ ፍጻሜ ድረስ አብሮ ጸንቶ ኖሯል። የማይፈወስ ደዌ አለ። ለዚህም ደግሞ የቅዱስ ጳውሎስ ረድ የነበረው ጢሞቴዎስም እንደዚሁ በሽተኛ ሆኖ እንመለከታለን። ስለ ወድህ በሽታ ይለዋል ቅዱስ ጳውሎስ፣
ስለወድህ በሽታ ብዛት ጥቂት የወይን ጠጅን ጠጣ እንጂ ወደፊት ውሃ ብቻ አትጠጣ ሲለው እንመለከታለን። እንግዲህ ከሐዋርያት መካከል ከሐዋርያት ወገን በሽተኞች እንደነበሩ፣ ህመም እንዳለባቸው፣ ደዌ እንዳለባቸው እንመልከት እንችላለን። ለዚህም ደግሞ ቅዱስ ጳውሎስ ጥሮፊሞስ ታሞ እንደታመመ እንደተወው እንመለከታለን። ለዚህ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 20 ላይ ጥሮፊሞስ ግን ታሞ በሚሊጢን ተውሁት ይላል። ማዳን ሲችል ጥሮፊሞስን ሳያድነው ሲያልፍ እንመለከታለን። በተመሳሳይ ደግሞ በፊልጶስ ምዕራፍ 2 ቁጥር 25 ላይ አፍሮዲጡ እንደታመመ እንደሰማችሁ አፍሮዲጡ እንደታመመ ስለሰማችሁ እያለ እንደተከዘ ይናገራልና ቅዱስ ጳውሎስ በአንድም በሌላም ቦታ ህመምተኞችን ሲፈውስም ሳይፈውስም እንመለከታለን። አንዳንድ በራሱ ደግሞ በሽታ እንደነበረበትና ከዛ በሽታውም እንዳልተፈወሰ ደግሞ እንመለከታለን ማለት ነው። እንግዲህ አሁን ላይ ዘመን አመጣሽ ከደዌያችን ለመዳን ብዙ መከራዎችን እየበላን እንገኛለን። በእውነት ይሄ ህመማችን በርትቶብን እውነት ነው፣ ህመም በአንድም በሌላ ሊያሰቃየን ይችላል። ነገር ግን ማሰብ ያለብን ደዌውን ሳይሆን የወደፊቱን የዘላለማዊውን ድህነት ነው። ለዚህም ነው አንዳንድ ክርስቲያኖች የማይገባ ቦታዎች ሲሄዱ የምንመለከተው። ለስጋቸው ለደዌያቸው ሲሉ በተለያዩ ቦታዎች እየሄዱ የማይገቡ ነገሮችን እምነታቸውን እስከ መቀየር ድረስ ሲደርሱ እንመለከታለን። ሐዋርያትን ስንመለከት እንግዲህ ይሄንን በፕሮቴስታንቱ ዓለም በአዳራሾቻቸው በተለያዩ ቦታዎች ከደዌ እንፈውሳለን ዲና አይነት ፈውስ እናደርጋለን ሲሉ እንመለከታለን። ከሐዋርያት የተሻለ ደዌ የማዳን የመፈወስ ስልጣን የተሰጠው የለም በእውነቱ ከሆነ። ነገር ግን ሐዋርያት ሐኪም ቤቶች፣ የበሽተኞች መዋያ ቤቶች ባዶ እስኪሆኑ ድረስ ደዌን ሲያጠፉ ደግሞ አንመለከትም። ነፃ ለማድረግም አልሞከሩ። ይልቁንም መዳን ያለባቸውን እያዳኑ መዳን የሌለባቸውን ደግሞ እየተው ሲሄዱ ነው የምንመለከተው። እና ለዚህም ማሳያ እንዲሆነን በሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ የድሃው የአላዛርን ታሪክ እንመለከታለን። አላዛር የሚባል አንድ ድሃ ሰው በቁስል ተወርሶ በደጁ ተኝቶ ነበረ። ከባለጠጋውም ማዕድ ከሚወድቀውም ፍርፋሪ ሊጠግብ ይመኝ ነበረ። ውሾች እንኳን መጥተው ቁስሉን ይልሱለት ነበረ ሲል እናስተውላለን። እንግዲህ አላዛር የትምህርት ማስተማሪያ እንዲሆን እግዚአብሔር አምላካችን ስለወደደ የማይድን ደዌ ወይንም ደግሞ እንዳይድን ተደርጓል ማለት ነው። ሌላው ደግሞ በአንድም በሌላ መልኩ ስንመለከት የማርያምና የማርታ እህት አልዓዛር እንደሞተ መጀመሪያ ከመሞቱ በፊት ደግሞ ወደ ጌታችን የምትወደው አልዓዛር ወዳጅህ ታሟል ብለው ሲልኩበት እንመለከታለን። ጌታ ሆይ የምትወደው ታሟል ብለው ወደ እርሱ ላኩለት። እርሱም እስኪሞት ድረስ ሞቶ ተቀብሮ በአራተኛው ቀን ሂዶ ነው ለቅሶ የደረሰው። እንዲያውም ብሎ ከህመሙ ብቻ አይደለም ከሞቱ ያስነሳው እና ልናስተውል የሚገባን ነገር ድህነት ለሁሉም ተፈጽሟል፣ ደዌ ደግሞ ለሁሉም አልተፈጸመም ማለት ነው። እንግዲህ በጣም የፈውስና የድህነትን መሰረታዊ ጠባያት ካየን ከተረዳን ልዩነታቸውን ደግሞ ወደ ማየቱ እንገባለን ማለት ነው። እንግዲህ የፈውስና የድህነት መሰረታዊ ልዩነቶች ምንድናቸው ብለን ስንነሳ በመጀመሪያ ደረጃ የምናነሳው ምንድን ነው? ፈውስ ለሁሉ የማይደረግ ድህነት ግን ለሁሉ የተደረገ ሆኖ እናገኘዋለን። ለዚህም ማሳያ የሚሆነን በዮሐንስ ወንጌል ምዕራፍ 5 ቁጥር 3 ላይ እስከ 6 የተጠቀሰው የመጻጉዕ ታሪክን እናገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው አንደኛው ሲያደርግ ከነበረው ስራዎቹ አንደኛው የነበረው ድውያንን መፈወስ ነበር። ነገር ግን ድውያንን ሲፈውስ ለትምህርቱ ወይንም ለእኛ እንድንማርበት የሚያስፈልጉትን በሽተኞች ነበረ ሲፈውስ የነበረው። ሁሉንም በሽተኞች ሲፈውስ ሲምር አንመለከትም። የመጣው ድውያንን መፈወስ ሳይሆን አላማው የጌታችን
ድህነትን ማድረግ ስለነበረ ለዚህም ማሳያ የሚሆነ እንዳልኳችሁ በዮሐንስ ወንጌል ምዕራፍ 5 ቁጥር 3 ላይ የተጠቀሰውን የመጻጉን ታሪክ ማንሳት እንችላለን። ይህንን ታሪክ ስናነሳ መጻጉ እና ሌሎችን በሽተኞች በዚያ በመጠመቂያው ዙሪያ ሰፍረው ይገኙ ነበር። በዚያም ሰውነታቸው እግራቸው የሰለለ ጀርባቸው የጎበጠ እጅግ ደዌ የበዛባቸው ብዙ ሰዎች መጠመቂያውን ከበው መልአኩ አንዳንድ ጊዜ የመጣ የውሃውን መናወጥ ስለሚያናውጠው ያንን መናወጥ እስኪ ይጠብቁ ነበር። በዚያም አንድ ሰው ብቻ ነበር የሚፈወሰው። ለዚህም ፍጹም ድህነት አልተደረገላቸውም ሲል ነበር። ነገር ግን ጌታችን ከመጣ በኋላ ድህነት ስለተደረገ ያ እንደማያስጨንቀን ሆኗል። ነገር ግን አሁን ወደ ዓላማችን ስንመለስ መጻጉን ለይቶ 38 ዓመት ከተኛበት አልጋ ሲያስነሳው ሲያድነው እንመለከታለን። ይህ ማለት ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ለይቶ ያዳነው ማንን ነው ማለት ነው? መጻጉን ነው ማለት ነው። ለይቶ ከዛ ሁሉ ሰው ያዳነው ፈውስን የሰጠው ከበሽታው የፈወሰው መጻጉን እንደሆነ እንመለከታለን። ነገር ግን በዙሪያው ብዙ በሽተኞች ደግሞ ነበሩ። ለትምህርት የሆነን ዘንድ ፈውስን ለአንዱ ለመጻጉ ሰጥቶት እንመለከታለን። ሌላው ድህነትን ደግሞ ስናነሳ ድህነት ለሁሉ የተሰጠ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላመነ ሁሉ የተደረገ እሱም አንድ ጊዜ የተፈጸመ ድጋሜ የማይፈጸም ሆኖ እናገኘዋለን። በእርሱም የሚያምን ሁሉ ለዚህም ማሳያ የሚሆነ በዮሐንስ ወንጌል ምዕራፍ 3 ላይ የተጠቀሰውን ኃይለ ቃል እናንሳ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጠን ድረስ ዓለሙን እንዲሁ ወዶታል ብሎ ይነግረናል። መጀመሪያ ላይ የምናነሳው ቃሉ ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ ይላል። ስለዚህ በእርሱ የሚያምን የዘላለም ሕይወት ያገኛል ማለት ነው። ይሄ የድህነት መሰረታዊ ጠባዩ ነው። በእርሱ ያመነ የዘላለም ሕይወት ያገኛል ማለት ነው። በሌላም ቦታ ደግሞ የምናገኘው ቅዱስ ጳውሎስ በተለያዩ መልእክቶቹ ላይ በመልእክታቶቹ ላይ ጠቅሷቸው እንመለከታለን። ስለ ድህነት ሲያስተምር እንመለከታለን። በአንደኛ ደረጃ የምናገኘው በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እስከ 6 ላይ የተጠቀሰውን ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። እርሱም ራሱን ለሁሉ ቤዛ አድርጎ ሰጠ ብሎ ይናገራል። ይህንን ሲናገር ቅዱስ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለሙ ቤዛ ተደርጎ መሰጠቱን በእርሱ ደግሞ ለሚያምኑ እንዲድኑ ስለወደደ ስለፈቀደ ይህንን እንዳደረገላቸው ይናገራል ቅዱስ ጳውሎስ። በሌላም ደግሞ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ደግሞ መልሶ ቅዱስ ጳውሎስ እንደዚህ ብሎ መልሶ ያስተምራል። ይህንን ለማግኘት እንደክማለንና ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው ይላል ቅዱስ ጳውሎስ። እኛም የምንሰደበው ስለ ክርስቶስ መከራን የምንቀበለው ይልቁንም የሚያምኑትን በሚያድን ይላል እና ድህነት የሚገኘው የመጀመሪያው በማመን መሆኑንም እያስገነዘበ ነው እና ድህነት ለሁሉ የተሰጠ በተለይ ደግሞ አምኖ ለሚቀበል ሰው ክርስቶስን አምኖ ለሚቀበል ሰው የሚደረግ መሆኑን ይገልጥልናል ማለት ነው። ሌላው ደግሞ ቅዱስ ጳውሎስ እንደዚሁ በተለየ ቦታ ሲያነሳው የምናየው በቲቶ መልእክቱ ላይ ለቲቶ በላከለት መልእክቱ ላይ ምዕራፍ 2 ቁጥር 11 ላይ እንዲህ የሚል ኃይለ ቃል እናገኛለን። ይህም ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ሰዎችን ሁሉ የሚያድን ነው ያለው። እሱም ክርስቶስ መሆኑን ይናገራል። ክርስቶስ እንደተገለጠ በክርስቶስም ደግሞ ሰው ድህነት እንዳገኘ ሰው ድህነት እንደተደረገለት ሲናገር ነው ማለት ነው። እንደው በዚህ ርዕሰ ጉዳይ ላይ ደግሞ የመጨረሻ አድርገን የምናነሳው በኤፌሶን ምዕራፍ 2 ቁጥር 18 ላይ የተጠቀሰው በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። በማን? በጌታችን። ሁላችንም ድህነት እንደተደረገልን እየተናገረ ነው። በደሙ ፈሳሽነት በስጋው ተቆራሽነት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁላችንም ድህነት እንዳደረገልን በተለያየ ቦታ ይናገራል ቅዱስ ጳውሎስ። ሌላው ደግሞ የድህነትና የፈውስ ልዩነት ብለን የምናነሳው ፈውስ በቅዱሳን አማካኝነት ሊደረግ የሚችል፣ ድህነት ግን በቅዱሳን አማካኝነት ሊደረግ የማይችል መሆኑን በመጽሐፍ ቅዱስ በተለያዩ ቦታዎች መረዳት እንችላለን። ለዚህም ማሳያ የሚሆነን ትንቢተ ኢሳይያስ ላይ ደረቅ አዲስ ብለን የምናነሳው
ስለ ክርስቶስ መምጣት ስለ ክርስቶስ መከራ መቀበል ብዙውን የዘረዘረልን ትንቢተ ኢሳይያስ መጽሐፍ አለና በዚያ መጽሐፍ ላይ በትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ላይ እኔ እግዚአብሔር ነኝ ከኔ ሌላ የሚያድን የለም ብሎ ይናገራል። ይህንን እንግዲህ ለአዳም ከሰጠው ለአዳም ከገባለት ቃል ኪዳን ጋር አያይዘን መነጋገር እንችላለን ወይንም ማሰብ ማየት እንችላለን። አዳም በኔ ስጋ ተቆራሽነት ነው ምትድ ነው እንደተባለ ሁላችንም እናቀው ስለሆነ ሌላውም ደግሞ በዚያው በትንቢተ ኢሳይያስ ምዕራፍ 63 ቁጥር ከቁጥር 4 እስከ 5 ላይ ምን ይላል? አኮ በመላክ ወአኮ በተንባል አላ ለሊሁ አምላክ ይመጽ ወያድን ነው ይላል። በተላላኪም አይደለም በመልእክተኛ አይደለም እግዚአብሔር አምላክ ራሱ መጥቶ ያድነናል ብሎ ይናገራልና ይህ ድህነት የሚደረገው የጥንት በደላችን የተደመሰሰው የተደረገልን በአምላካችን በመድኃኒታችን በኢየሱስ ክርስቶስ መሆኑን የሚያሳዩ ናቸው ማለት ነው። ሌላው የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና መዳን የተደረገው በጌታችን በመድኃኒታችን በኢየሱስ ክርስቶስ መሆኑን ያብራሩታል ማለት ነው ሐዋርያት። ግን መዳንን ብለን ደግሞ ፈውስን እንድናገኝ በመላእክትም አማካኝነት በቅዱሳን አባቶቻችንም በሐዋርያትም አማካኝነት በጻድቃን በሰማይታት በእነዚህ ደግሞ የተለያዩ ፈውሰ ስጋዎች ሲሰጡ እንመለከታለን። ለምሳሌ ሁሉ መዳን የወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን እያለ በዕብራውያን ምዕራፍ 1 ቁጥር 14 ላይ ሲገልጽ እንመለከተዋለን። እንግዲህ ድህነት የተባለው እዚህ ጋር መላእክት ተልከው መጣው የሚያድኑ የሰው ልጅ ከመከራ ስጋ ከተቸገረበት ከተጨነቀበት ከእግዚአብሔር ጋር እንድንገናኝ የሚረዱ ናቸው እንጂ ፈውስ እንዲደረግልን ብለው ፈውስ ይሄ ዘላለማዊ ድህነት የምናገኝባቸው እንዳልሆኑ ደግሞ እንረዳለን። ስለዚህ በጣም ልንረዳ የሚገባን ፈውስ በቅዱሳን አባቶቻችን በሐዋርያት በጻድቃን በሰማዕታት አማካኝነት የሚሰጥ ነገር ግን ድህነት ከእግዚአብሔር በስተቀር የማይደረግ ያልተደረገ መሆኑን እንመለከታለን ማለት ነው። በስተመጨረሻ ደግሞ እዚህ ላይ የምናነሳው የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ግዳጅንም ትፈጽማለች ይላል። ይህ ማለት ምን ማለት ነው? ጻድቃን እንደሚያድኑ ይናገራል ማለት ነው። እዚህ ጋር የጻድቅ ሰው ጸሎቱ ኃይልን እንደሚያደርግ ካለብን መከራዎች ካሉብን ችግሮች እንደሚፈውስ እንዲያውም ደግሞ ገፋ ሲል ደግሞ ከፍ ሲል ጻድቃን እንደሚያማልዱን እየተናገረ እንጂ ድህነተ የነፍስን ድህነት ክርስቶስ የፈጸመውን ቤዛነት ጻድቃን ይፈጽሙታል እያለ አለመሆኑን በደንብ ልንረዳ ይገባናል ማለት ነው። ሌላው በሶስተኛ ደረጃ የምናነሳው ፈውስ ብዙ መንገዶች አሉት፣ ነገር ግን ድህነት አንድ መንገድ ብቻ ነው ያለው። ፈውስን ለዚህም ማሳያ የሚሆነን ፈውስን በጠበል ልናገኘው እንችላለን። መድኃኒት ወይም በሕክምና በተለያዩ የሕክምና ጣቢያዎች ልናገኘው እንችላለን። ልንፈወስ እንችላለን። ካሉብን በሽታዎች ልንድን እንችላለን። በጸበሉም በእምነቱም ቤተ ክርስቲያን በሚደረጉልን ጸሎቶችም ልንድን እንችላለን። ነገር ግን ድህነት የሚደረገው በማመንና በመጠመቅ ብቻ ሆኖ እንገኛለን። ከዚያ በስተመጨረሻ ደግሞ ስጋው ደግሞ በመቀበል ሆኖ እናገኘዋለን። ለዚህ ማሳያ የሚሆነን በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል ሲል እናየዋለን። ያላመነ ግን ብሎ ይፈረድበታል ይላል። እና መጀመሪያ ማመን ይጠበቅብናል። ካመነን በኋላ እንድን ዘንድ ምን ማድረግ አለብን? መጠመቅ፣ የ40 የ80 ልጅነትን መውሰድ ማግኘት ይጠበቅብናል ማለት ነው። ሌላው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን በአብይ ጾም ላይ በሰባተኛው ሳምንት የምናነሳው መምህራችን ምሁረ አይሁድ የሆነ የኒቆዲሞስን ታሪክ በሰፊው የምንነጋገርበት ታሪክ አለ እና በዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 5 ላይ የኒቆዲሞስን ታሪክ በሰፊው የሚታይበት ለኒቆዲሞስ ደግሞ የጥምቀት ነገር የተረዳበት የዳግም መወለድ ነገር የተረዳበት መሆኑን ደግሞ
እናገኛለን እንገነዘባለን። ለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት እውነት ለሃለው ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም። እውነት እውነት ለሃለው ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው ሲለው እንመለከታለን። እዚህ ጋር መሰረታዊ ተደርጎ ኒቆዲሞስም እንዲጠይቅ ያደረገው ሰው እንዴት ካረጀ ከሸመገለ በኋላ ድጋሜ ወደ እናቱ ማህፀን ገብቶ ሊወለድ እንዴት ይችላል እያለ ወደ ጌታችን ጥያቄ ሲያቀርብ ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት ሊወርስ አይችልም ሲለው ደግሞ እንረዳለን። ስለዚህ የሰው ልጅ የዘላለም ድህነት አግኝቶ የእግዚአብሔር መንግስት እንዴት ይወርሳል ቢባል በመጀመሪያ የምናነሳው ሊያምንና ሊጠመቅ ይገባዋል ማለት ነው። ከዚያም ደግሞ በገላትያ መልእክቱ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ተሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። እና የክርስቶስን አንድነት የምናገኘው በመጠመቅ መሆኑን ያስገነዝበናል ማለት ነው። በስተመጨረሻ ደግሞ በዚህ ርዕስ ላይ የምናነሳው በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ የተነገረውን እናነሳለን። ይህም ምን ይላል? ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ህይወት የላችሁ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ህይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ ይላል። የመጨረሻው ድህነት የምናገኝበት በቤተ ክርስቲያናችን የምስጢራት ሁሉ መልእልት የሆነው ትልቁ የምስጢር መደምደሚያ የሆነው ስጋ ወደሙ ሆኖ እናገኘዋለን። ስጋ ወደሙን ያልበላ ሰው ድህነትን እንደማያገኝ፣ ከክርስቶስ ጋር ሊኖር እንደማይችል፣ በስተመጨረሻውም ቀን በዳግም ምጽአት ሊነሳ እንደማይችል ራሱ ጌታችን በመዋዕለ ስጋዌው አስረድቶናል ማለት ነው። ይህንንም ሐዋርያት በተለያዩ ቦታዎች የክርስቶስን ስጋ መቀበል እንዲገባን ቤተ ክርስቲያናችንም አሁንም ስጋውን ብሉ ደሙን ጠጡ እያለች ዕለት ዕለት መስዋዕት እንደምታቀርብ መረዳት ይጠበቅብናል ማለት ነው። በስተመጨረሻ የምናነሳው ደግሞ የፈውስና የድህነት ልዩነታቸው የምንለው አራተኛ ላይ የምናነሳው ፈውስ ከቤተ ክርስቲያን ውጭ ሊገኝ ይችላል፣ ድህነት ግን ከቤተ ክርስቲያን ውጭ በፍጹም ሊሰጥ አይችልም። ይህንን ሁላችንም መረዳት ይጠበቅብናል። ለዚህም ማሳያ የሚሆነን ሳውል ሲሄድም የቅዱስ ጳውሎስን ታሪክ ማንሳት እንችላለን። በሐዋርያ ሥራ ምዕራፍ 9 ቁጥር 1 እስከ 6 ላይ ቅዱስ ጳውሎስ ከመመለሱ በፊት ወደ ክርስትና እምነት ከመቅረቡ በፊት ወደ ሐዋርያነት ከመጠራቱ በፊት ክርስቲያኖችን ያሳድዳቸው እንደነበረ ሁላችንም የምናውቀው በመጽሐፍ ቅዱስም የተገለጠልን ነገር ነው። ይህንንም ስናብራራው ምን ይላል? ሳውል ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ፣ በምድር ላይም ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። እየተንቀጠቀጠና እየተደነቀ እሱም ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ነገር ይነግሩሃል አለው። ይህ ምን ማለቱ ነው? በዚያ ሄደህ በቤተ ክርስቲያን ሄደህ የምታደርገውን ነገሮች ይነግሩሃል እያለ ጌታችን ሲያብራራላት እንመለከታል። እና ድህነት ከቤተ ክርስቲያን ውጭ በፍጹም ሊፈጸም አይችልም። ምስጢረ ቁርባን ከቤተ ክርስቲያን ውጭ በፍጹም ሊፈጸም አይችልም። ምስጢረ ጥምቀት ከቤተ ክርስቲያን ውጭ በፍጹም ሊፈጸም አይችልም። ሌሎች ግን ፈውስ በተለያዩ ቦታዎች ሊከናወኑ የሚችሉ ናቸው። አምስተኛ ላይ ደግሞ የምናነሳው ምንድን ነው? ባንፈወስ ለጥቅማችን ሊሆን ይችላል፣ ብዙም ላንጎዳ እንችላለን። ሰው አሁን በጣም መረዳት ያቃተው የፈውሰ ስጋውን በመፈለግ ፈውሰ ነፍሱን መርሳቱ ነው፣ ዘላለማዊ ድህነቱ መተው ነው። እና ሰው ባይፈወስ ለጥቅሙ መሆኑን መረዳት መቻል አለበት። ከህመሙ ባይነጻ ሰው ለጥቅሙ መሆኑን መረዳት መቻል አለበት። ብዙም ላንጎዳ እንችላለን። እዚህ ላይ እንደውም ይበልጥ ያ ህመማችን ወደ እግዚአብሔር ሊያቀርበን ይችላል፣ ሊጠቅመን ይችላል። እንዳልነው መጀመሪያ ስንነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር ሲመጣ አዳም ባጎሰቆለው ጥንተ ተፈጥሮ ደዌያ ትኩያ ታጣው እንደሰለጠኑበት፣ ጌታችን ግን ከዚያ ከመጣ በኋላ እነዚህን ነገሮች እንዳላጠፋቸው ይልቁንም ወደ ድህነት መንገድ እንዲመሩን አድርጎ እንደሰራቸው እንዳስተማረን እንመለከታለንና ፈውስ ሊጠቅመን ይችላል፣ ላይጎዳን ይችላል። ነገር ግን መዳንን ካጣን ሁሉን ነገር እናጠዋለን። መረዳት ያለብን ይሄንን ነው። ድህነት ካልተፈጸመልን ሌሎቹን ነገሮች
ማናገኛቸው ናቸው ነው ብንፈወስም ሊረባን አይችልም ሰው ከስጋዊ ህመሙ ነጽቶ ድኖ ዘላለማዊ ድህነቱን ግን ካጣ ሊረባ አይችልም መንግስቱን ርስቱን አጥቷል መጨረሻ መውደቂያው ሊሆን የሚችለው ገሃነመ እሳት ነው የሚሆነውና ይህንን ደግሞ በጣም መረዳት ይጠበቅብናል ይህም ፈውስ የክርስትና የክርስቲያን ዓላማው ፈውስም አይደለም በእውነቱ ከሆነ መረዳት ያለብን የክርስትና ዓላማው ድህነቱ ዓላማው አስተምህሮ የሚሆነው ፈውስ ላይ ያተኮረ አይደለም አይደለም አሁን በፕሮቴስታንቱ ዓለም ስናይ ከዚህ በሽታ ድንሃል ከዚህ እንደዚህ ሆነሃል ይሄ ችግር አለብህ ይሄን የቤተ ክርስቲያን ትኩረቷ ይሄ አይደለም የቤተ ክርስቲያን ትኩረቷ ሀገራችሁ በሰማይ ነው ይያለች ርስታችሁ መንግስታችሁ በሰማይ ነው ይያለች ማስተማር ነው እንጂ የምድርን ነገር አይደለም ተስተምረውና በደዌ ተፈተነው ያሉ ያለፉ አሁንም የሚፈተኑ በርከት ያሉ አገልጋዮች ሊኖሩ ይችላሉ ደግሞ ሐዋርያትን سنመለከት ደግሞ በደዌ ተፈተነው ያለፉ ናቸው ባብዛኛው ደዌ ስጋ ያራቀላቸው ናቸው መከራን የተቀበሉበት ናቸው ደዌ ያራቀላቸውም ነበርና ቅዱስ ጳውሎስ መጀመሪያም ቀደም ብለን አንስተናል በሁለተኛ ቆሮንቶስ ምዕራፍ 12 ላይ ደግሞ ይጠቅሰዋል መልሶ ምን ይላል የስጋዩ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ስለዚህም ነገር ከኔ እንዲለይ 3 ጊዜ ጌታ ለመንሁት እርሱም ጸጋዬ ይበቃል ኃይሌ በድካምህ ይፈጸማልና አለኝ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ ስለዚህም ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል ስደክም ያን ጊዜ ኃይለኛ ሆናለሁ ይላል ቅዱስ ጳውሎስ ቅዱስ ጳውሎስ እጅግ የሚያም የራስ ፍልጠት ነበረበት ያን እንዲሻለው ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታዬ ሆይ እባክህ ከዚህ በሽታ ይፈውሰኝ ብሎ በተለያዩ 3 ጊዜ ለመንኩት ብሎ ይናገራል ጌታ ምን ብሎ ይመልስለታል ጸጋዬ ይበቃል ኃይሌ በድካም ይፈጸም ዘንድ ነውና ይለዋል ጸጋዬ ይበቃል ያንተ ፈጣሪ የኔ ፈጣሪነት ያንተ ተፈጣሪነት እንዲታወቅ ሌላውን ሁሉ ስትፈውስ የኔ ጸጋ ግን የኔ ኃይል የኔ ጸጋ የሚገለጠው ባንተ መታመም ነውና ይበቃል ሲለው እንመለከታለን ታዲያ ቅዱስ ጳውሎስ መልሶ ምን ይላል ስደክም ያን ጊዜ ደግሞ ምን ላለ ይላል እበረታለሁ እጠነክራለሁ ይላልና ይሄ ደዌ ህማም ለሐዋርያት መበርቻቸው እግዚአብሔርን ማሰቢያቸው ሆኖ እንመለከታለን ማለት ነው ፈውስ ጥቅሙ በዚህች ምድር ብቻ የተገደበ ነው ይሄ የስጋዊ ፈውስ በዚህች ምድር ላይ ብቻ ተገድቦ ምናገኘው ነው ነገር ግን ድህነትን ስናነሳ ዘላለማዊ ነገርና እንግዲህ ሁላችንም በ40 በ80 የተጠመቀን ክርስቲያኖች በጣም ልናስበው ልናስተውለው የሚገባን ነገር ፈውስ በመድር ላይ ይቀራል በሽታ በመድር ላይ የሚቀረው ይዘነው ምን ሄድ አይደለም ድህነት ግን ከመድር ወደ ሰማይ ይዘነው የምን ሄድ ነውና በጣም ትኩረታችን መሆን የሚገባን ድህነት ላይ ነው ማለት ነው ሌላው ደግሞ ያላመነ ሰው በስተመጨረሻ ምናነሳው ያላመነ ሰው ሊፈወስ ይችላል ያመነ ሰው ደግሞ ከፈውሱ ከህመሙ ላይነጻ ይችላል ድህነተ ስጋ ላያገኝ ይችላል ይህ ምን ማለት ነው እግዚአብሔር አምላካችን ለወደደው ሰው ፈውሱን ሊያደርግ ይችላል ማለት ነውና ያላመነው ገሌ ድኖ እኔ እንዴት አልዳንኩም ልንል አይገባንም እንዴ አንዳንድ ጊዜ ሞኞችም ምን ሆነበትም ጊዜ እንዳይኖር መጠንቀቅ ይገባናል ያላመኑ ሰዎች ሊድኑ ይችላሉ ያመነ ሰው ደግሞ በህመም እድሜ ዘመኑ ሊገፋው ይችላል ይሄ የፈውስ እና የድህነት መሰረታዊ ልዩነቱ ነው ማለት ነውና ይሄንን ማስተዋል አለብን በስተመጨረሻ የፈውስ እና የድህነትን ነገር አንስተን ደሞ ትምርታችንን እናጠቃለው ምን ላይ ነው ተአምራትና ፈውሶች ሁሉ ከእግዚአብሔር ዘንድ አለመሆናቸው ነው እንግዲህ በባህረ ጥበባት ቴሌቪዥን በአንክሮጦስ መርሃ ግብር ላይ በተለያዩ ጊዜያት ስለ ነቢያት ሌሎች መርሃ ግብሮች ተነስተዋል ስላስተኞች ነቢያት በዘመናችን ስላሉ ስለሚነሱ ነገሮች እነዚህ ተነስተዋልና አሁን ደግሞ ጠቅለል አድርገን ስናነሳው ተአምርና ፈውስ ከእግዚአብሔር ዘንድ ብቻ ሊገኝ አይችልም አስተውሉ ለዚህ ማሳያ የሚሆነን
አሁን ላይ ብዙዎች እገሌ ፈውስ ያደርጋል እገሌ ተአምር ያደርጋል ሲባል ወደዚያ እየተሳብን ይሄድ ከክርስትና ጠባይ ውጪ ያሉ ነገሮችን ያመጣ መሆኑ እየበዛ ስለሆነ ነው። ለዚህ ማሳያ የሚሆነን በዘጻት ምዕራፍ 7 ቁጥር 10 ላይ ሙሴ ወደ ግብጽ ከተላከ በኋላ ሙሴና አሮን ወደ ፈርዖን ገብተዋል። ከዚያም እግዚአብሔር እንዳዘዛቸው አድርገዋል። አሮን በትሩን በፈርዖንና በጠንቋዮቹ ፊት ሲጠለው ያ የሙሴ በትር ወደ እባብነት እንደተቀየረ ሁሉ እነዚያም ጠንቋዮች ደግሞ ይሄንንማ እኛም ማድረግ እንችላለን ለኛ ቀላል ነው ብለው ምን ሲያደርጉ ታምር ሲያደርጉ የነሱን ብትር ወደ እባብነት ሲቀይሩ እንመለከታለን። ይልቁንም ሲወጧቸው እንመለከታልና ፈውስን ማለት ታምርን ብዙ ሰው ጠንቋዮች ሊያደርጉት ይችላሉ መተተኞችም ሊያደርጉት የሚችሉበት አጋጣሚዎች አለ። ለዚህም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ በመዋዕለ ስጋዌ ሲያስተምርም ብሎናል። በማቴዎስ ወንጌል ምዕራፍ 24 ላይ ሐሰተኞች ክርስቶሶችና ሐሰተኞች ነቢያቶች ይነሳሉ ቢቻላቸው የተመረጡትንስ እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቆችን ያደርጋሉ ብሎ ይናገራል ይህ ማለት ነው ሐሰተኞች ነቢያት ይመጣሉ እነሱ ሲመጡ ደግሞ ድንቅ ነገሮችን ያደርጋሉ ከተቻላቸው ደግሞ ምን ያደርጋሉ የተመረጡትን ያስታሉ ይላልና ከነዚህ ነገሮች እንድንጠበቅ ራሱ አምላካችን እየነገረን ነው። ሌላው በራእየ ዮሐንስ ምዕራፍ 13 ላይ ደግሞ ምን ብሎ ይነግረናል? በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል እሳተንም እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆች ምልክቶችን ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጠው ምልክቶች የተነሳ በምድር የሚኖሩትን ሁሉ ያስታል ተብሎ ተነግሯል። ከሰማይ እሳትን ማውረድ እስኪችል ድረስ ያኛው ሐሳዊ መሲህ መጥቶ መሲህ ነኝ እስኪል ድረስ ድንቆችን ተአምራቶችን እስኪያደርግ ድረስ የተመረጡትን እስኪያስት ድረስ እነዚህን ያሉ ተአምራቶችን ያደርጋል ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሐንስ በገለጠለት ራእዩ እንመለከታለን ማለት ነውና ተአምርን ያደረገን ሁሉ መከተል እንደማይገባን ፈውሰ ስጋን ለሰጠው ሁሉ መከተል እንደማይገባን መጽሐፍ ቅዱስ ያስረዳናል ማለት ነው። ሌላው ደግሞ ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 2 ቁጥር 11 ላይ በሰይጣን እንዳንታለል የእርሱንም ሐሳብ አንስተውምና እያለ ይናገራል። በሰይጣን አትታለሉ። ሰይጣን እነዚህን ድንቆች ነገሮች ያደርጋሉ። ስለዚህ በሰይጣን እንዳትታለሉ ደግሞ ሐሳቡን ሊገባችሁ ይገባል እያለ ቅዱስ ጳውሎስ ያብራራልናል። ሌላው በመጠቅለያ የምናደርገው ብዙ ሐሳቾች ወደ ዓለም ገብተዋልና እያለ በሁለተኛ ዮሐንስ ምዕራፍ መልእክቱ ላይ ምዕራፍ 7 ላይ እናገኘዋለን። አሳቾች ወደ ዓለም ገብተዋል እያለ ይነግረናልና የሚያስቱ በዓለም ላይ በርከት ያሉ ስላሉ ከነዚህ ነገሮች ራሳችንን ልንጠብቅ ይገባናል ማለት ነው። ሌላው በመስከረም 14 ላይ የምናገኘው የአባ አጋቶንን ታሪክ ማየት እንችላለን። የአባ አጋቶንን ታሪክ ስናነሳ በዘመኑ ሰይጣን ያደረበት ሰው ተገልጦ ብዙ ሰዎችን ያስታቸው ነበር። እሱም ቤተክርስቲያን ውስጥ የሚቀመጥ ሆኖ ትምህርቱንም የሚሰሙ ህዝቦችን የእንጨት ቅርንጫፎችን በመያዝ በዙሪያ ይቀመጣሉ። አባ አጋቶን ታዲያ ያንን ሰው ደቀ መዛሙርቱ ልኮ እንዲያመጡት ካደረገ በኋላ ከውስጡ ሰይጣንን ሲያወጣለት እንመለከታለን። ይህን ማለት ነው ሰይጣን በሰዎችም ማድሮ ምን ሲያደርግና ያለ ታምርን ሲፈጽም እንመለከታለን ማለት ነውና እነዚህን የመሳሰሉ ትምህርቶች በቅድስት ቤተ ክርስቲያናችን በስፋት የሚነገሩ ከፈውስ ይልቅ ድህነት ላይ ያተኮሩ ትምህርቶቻችን በቤተ ክርስቲያን ጎልተው ተብራርተው ይሰጣሉ። በመሆኑም እኛ ኃላፊ የሆነውን የስጋ ፈውስ ሽተን ዘላለማዊ የሆነውን ድህነታችንን ደግሞ እንዳናጎሰቁል ልንጠነቀቅ ይገባናል። ለዚህም በቤተ ክርስቲያን ጸንተን የጌታችን የመድኃኒታችን ኢየሱስ ክርስቶስን ስጋውን በልተን ደሙን ጠጥተን እንድንቆይ የቅዱስ የአምላካችን የእግዚአብሔር ፈቃዱ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም
ጠባቂነቷ ረድኤቷ እንዳይለየን የቅዱሳን የጻድቃን የሰማዕታትም ረድኤታቸው ተራዳኢነታቸው እንዳይለየን እግዚአብሔር አምላካችን ይፍቀድልን። ወስብሐት ለእግዚአብሔር።